ሰላም ጤና ይስጥልኝ ውዴ የቱኒስ አድማጭ ተመልካቾቻችን ለሰዓቱ ያልናቸው መረጃዎች ውጭ ያለው ከመረጃዎቹ ጋር አብሬያቸው የምቆየው ጠጋቡ ደሳላኝ ነኝ ወደ ራያና አካባቢ ወደ ደረሱን መረጃዎቻችን ስናልፍ የራያን አርሶ አደር ቤት ለቤት እየሄደ የበሰለ ምግብ በመቀማት ነዋሪዎቹን ያስመረረው የህወሀት ታጣቂ ቡድን በራያ ያቆብ ወረዳ አስር በምትገኘውና ከታሪካዊቷ የደብረ ዘመድ አገዳ በሄጃ የሆነችው ቁልፍ አቦ ተብላ በምትጠራው ቀበሌ የእዝን ወይም በአካባቢው አጠራር የገዳ እንጀራ ለመቀማትና ለመብረር በገቡበት አካባቢ በአካባቢው ሚሊሻዎች መገደላቸውን ከስፍራው የሚገኙ የኢትዮ ኒውስ የመረጃ ምንጮቻችን አድርሰውናል እንደ መረጃ ምንጮቻችን ገለዛ በአካባቢው ማለትም ቆባና ከለውለዋ በስፍራ ተሰፍሮ የሚገኘው የታጣቂ ቡድኑ ቤት ለቤት ከአርሶ አደሩ የዞሩ ከመዝረፍ ባሻገር የእዝን እንጀራ እስከ መቀማት የሚያደርስ ርራሄና ሃይማኖት የለሽ ናቸው ብለዋል በእዝን ቤቱ አካባቢ በታጠቁት ሰዎች ታጣቂዎች የተገደሉበት ታጣቂ ብድኑ ለአጸፋ እርምጃ ዝግጅት እያደረገ በመሆኑ አካባቢውን መከላከያና የአማራ ልዩ ኃይል ሊደርስለት ይገባል ሲሉ ገልጸዋል በሌላ ዜና ከአላማጣና አካባቢው የተፈናቀሉ በርካታ ተፈናቃዮችን ጨምሮ በርካታ ሰዎችን አቅፋ የምትገኘው የቆቦ ከተማና አካባቢው የውሃ አቅርቦት ባለመኖሩ ህብረተሰቡ ለከፋ ችግር መዳረጉን የመረጃ ምንጮቻችን ገልጸዋል ቆቦና አካባቢው አካባቢ በመከላከያ ና ልዩ ኃይል ስር ቢገኙም እስካሁን የመብራትና የውሃ አቅርቦት ባለመኖሩ ለከፋ ችግር መዳረጋቸውን የሚገልጹት የመረጃ ምንጮቻችን በውሃ ጥረት የሚከሰቱ በሽታዎች ምልክት እየታዩ ነው ና የሚመለከተው አካል በትኩረት ሊያዩ ይገባል ሲሉ ገልጸዋል የህወሀት ታጣቂዎች በወረራ ይዘዋቸው በነበሩ የአማራ ክልል ከተሞች በንጹሐን ዜጎች ላይ የፈጸሙት እንግዲያ አስገድዶ መድፈርና ዘረፋን በሚመለከት አምኒስቲ ኢንተርናሽናል ሪፖርት አውጥቷል በሰሜን ኢትዮጵያ የአማራ ክልል በተለያዩ አካባቢዎች የህዋት ታጣቂዎች ሆን ብለው በርካታ ሰዎችን ገለዋል ሴቶችና ልጃገረዶቹ በቡድን አስገደው ደፍረዋል በቡድን ከተደፈሩት መካከል አንዳንዶቹ በ14 ዓመት ዕድሜ ክልል ውስጥ የሚገኙ መሆናቸው ታውቋል ታጣቂዎቹ የግልና የህዝብ ንብረቶችን መዝረፋቸው ያስታወቁ አምንስቲ በነሐሴ ወር መጨረሻና በመስከረም መጀመሪያ በጭናና ቆቦ አካባቢዎች አስከፊ ድርጅቶች በህወሀት ታጣቂዎች ተፈጽመዋል ብለዋል ታጣቂዎቹ በሐምሌውራ አካባቢዎቹን ከተቆጣጠሩ በኋላ ብዙም ሳይቆዩ ወንጀሎቹ መፈጸማቸውን ገልጾ የተፈጸሙ ድርጊቶች ከጦር ወንጀል የሚያስጠይቁና በሰብአዊነት ላይ የተፈጸሙ ወንጀሎች ጋር የሚስተካከሉ ናቸው ብሏል ጥቃት ፈጻሚዎቹ ማንነት ተኮር ስድቦችና የስድብ መግለጫዎችን መጠቀማቸው በሪፖርቱ አመላክቷል የህወሀት ታጣቂዎች ማናቸውን በጦርነት የሚሳተፉ ተፋላሚ ኃይሎች ሊያከብሯቸው የሚገቡ መሰረታዊ ዓለም አቀፍ የሰብአዊ ህገ ደንቦችን ችላ ብለዋል ሲል ገልጿል ከሐምሌ 2021 ጀምሮ የህወሀት ታጣቂዎች በአማራ ክልል ስር በሚገኙ አካባቢዎች የጦር ወንጀልና በሰው ልጆች ላይ የማይፈጸሙ ወንጀሎችን መፈጸማቸውን የሚያሳዩ መረጃዎች እየጨምሩ ነው ብሏል ይህ ደግሞ ከሆስፒታሎች ጭምር የተፈጸሙ የአስገዶ መደፈር የተደራጀ ግድያ ና ዘረፋን ይጨምራል ሲሉ ዳይሬክተሯ ተናግረዋል የህወሀት ታጣቂዎች ይህን መሰል ግፍ ከመፈጸም እንዲታቀቡና በአስቸኳይ ማቆም እንዳለባቸው የጠየቁ ዳይሬክተሯ በዚህ አይነት ወንጀል የተሳተፈውን ሰው ማስወገድና በህግ መጠየቅ ይገባል ሲሉ አሳስበዋል የህወሀት ታጣቂዎች በጦርነት የሚሳተፉ ኃይሎች ሊያከብሯቸው የሚገቡትን መሰረታዊ የዓለም አቀፍና የሰብአዊ ህገ ደንቦች ላይ ንቀት አሳይተዋል ያሉት ዳይሬክተሯ ይህም ሆስፒታሎቹን ጨምሮ በሌሎች ቦታዎች ሁሉ ተደጋጋሚ ያስገዱ መድፈር የጅምላ ግድያና ዘረፋን ያጠቃላ ሲሉ ገልጸዋል እንደ ሳራ ጃክሰን ገለጻ በአማራ ክልል በሚገኘው ቆቦ ከተማ የህወሀት ታጣቂዎች ሆን ብሎ ያልታጠቁ ሰላማዊ ዜጎችን ገለዋል ያሉ ሲሆን ይህም ለበቀል የተወሰደ ወንጀል ይመስላል ብለዋል አምነስቲ ኢንተርናሽናል ሬሳዎችን በመሰብሰብና በመቅበር የረዱትን ጨምሮ 27 ምስክሮችና በህይወት የተረፉ ሰዎችን ቃለ መጠይቅ አድርጋለሁ ብሏል። ቃላቸውን በሰጡ አስር የቆቦ ምስክርነት መሰረት እንደ አውሮፓውያን አቆጣጠር ከመስከረም 9 2021 ጀምሮ የህወሀት ታጣቂዎች ዘመዶቻቸውና ጎረቤቶቻቸውን ከቤታቸው ውጭ ገለዋል ብለዋል ቃሉ ለአምኒስቲ የሰጠው አንድ አይንማኝ መጀመሪያ ታደሰ የተባለ ወንድሜን በጥይት ተኩሰው በመምታት ገደሉት ከዚያም ሌላኛ ወንድሜና የባለቤቴን ወንድም ለመሸሽ ሞክረው ሁለቱንም ከኋላ በጥይት መጥተው ገደሏቸው እኔንም በግራ ተከሻ የተኩሰው አቆሰሉኝ ሲል ለአምኒስቲ ኢንተርናሽናል ተናግሯል ሌሎች 12 የቆቦ ነዋሪዎች እንደተናገሩት በህዋ ታጣቂዎች የተገደሉት የአካባቢ ነዋሪዎችና የጉልበት ሰራተኞች አስከሬን ጭንቅላታቸው ደረታቸውና ጀርባቸው ላይ በጥይት ተመተው የተወሰኑት ከኋላ ታስረው ነበር ሲሉ በሪፖርቱ አመላክቷል የመጀመሪያውን ሬሳ ያየ ነው በትምህርት ቤቱ አጥር ነው ከዚያም በትምህርት ቤቱ ቅጥር ግቢ ውስጥ ሀያ የሚሆኑ አስከሬኖችን በአጥር ፊት ለፊት ወድቀው አገኘ ሲሉ መናገራቸውን የአይንማኞቹን በመጥቀስ ቷል። ብዙዎቹ የተመቱት ከጭንቅላታቸው ጀርባ ሲሆን የተወሰኑት ደግሞ ከኋላ ነው ያለው ሪፖርቱ ከጭንቅላታቸው ጀርባ በጥይት የተመቱት ፊታቸው በከፊል ስለተነፋ ማንነታቸው ሊታወቅ አልቻለም ሲሉ ነግረውኛል ሲል አሳውቋል አምኒስቲ ኢንተርናሽናል ክራይሲስ ከሰው ከላቦራቶሪና ከሳተላይት ምስል ትንተና በመነሳት በቅዱስ ጊዮርጊስ ና ቅዱስ ሚካኤል አብያተ ክርስቲያናት ቅጥር ግቢ ውስጥ አዳዲስ የቅር ቦታዎች እንዳሉ ያሳየ ሲሆን ነዋሪዎቹ የተገደሉት እንደ አውሮፓውያን አጣጠር መስከረም ዘጠኝ ቀን ስርዓተ ቅብራቸው ተፈጽሟል ሲል አትቷል ተከታታይ የሳተላይት ምስሎች እንደሚያሳዩት በቅዱስ ሚካኤል ቤተክርስቲያን አዳዲስ መቃብሮች የተገኙ ሲሆን መስከረም ዘጠኝ ቀን 2021 በጥቅል ከተገደሉት መካከል የተወሰኑ የተተቀበሩበት መሆኑን እማኞች ነግረውኛል ሲል ገልጿል እንደ ኢሮፕያን አጣጠር ከሐምሌ 221 ጀምሮ ከአማራ ክልል ርዕሰ መዲና ባህርዳር በስተሰሜን በምትገኝና ጭና ተብላ በምትጠራ መንደር ውስጥ የህዋ ታጣቂዎች በ14 ዓመት ዕድሜ ክልል ውስጥ የሚገኙ ሴቶችና ልጃገረዶችን ምግብ እንዲሰሩ በማስገደድ በራሳቸው ቤት ደፍረዋቸዋል ያለው አምኒስቲ ቦታዊ ጥቃቱ ድብደባ የግድያና ዛቻ የጎሳ ስድብን ጨምሮ አስደንጋጅ የጭካኔ እርምጃዎችን ወስደዋል ብሏል አምኒስቲ ኢንተርናሽናል ያነጋገራቸውና በህይወት ከተረፉ 30 ሰዎች መካከል 14ቱ በበርካታ የዋት ታጣቂዎች በቡድን እንደተደፈሩ ተናግረዋል የባልደራስ አመራሮች ከፈረንሳይና ጀርመን አምባሳደሮች ጋር ስለ ወለጋው የአማራ ተወላጆች ጭፍጨፋ መወያታቸው ታውቋል በኢትዮጵያና በአፍሪካ ህብረት የፈረንሳይ አምባሳደር ሬሚ ማሬሽ በኢትዮጵያ የጀርመን አምባሳደር ሴፋን አውር ከባልደራስ ፕሬዚዳንት እስክንድር ነጋ ና የውጭ ግንኙነት ኃላፊው ዶክተር ሰለሞን ተሰማ ጋር የአንድ ሰዓት ተኩል ውይይት አድርገዋል በውይይቱ የባልደራስ አመራሮች እስር በምርጫ 2013 ዓ ም የገዢውን ፓርቲ አሸናፊነት ለማረጋገጥ የተፈጸመ መሆኑን የህወሀት ትግል መንግስት ለመለወጥ ሳይሆን ሀገር ለማፍረስ መሆኑን ከህወሀት ጋር ግንባር የፈጠረው ኦነግ ሸኔ የዘር ማጥፋት እየፈጸመ መሆኑና የኦሮሚያ ክልል መስተዳደር ባለስልጣናት ከሸኔ ጋር እየተባበሩ ስለመሆኑ አገራው የምክክር መድረኩ ከወዲሁ መክሸፍ ምልክት እየታየበት መሆኑን ይህም ለመሆኑ ቅድመ ሁኔታዎቹን እየደረደረ የሚገኘው ገዢ ፓርቲ እንደሆነ ለአምባሳደሮች ማሳወቃቸውን ገልጸዋል የባልደራስ አመራሮች ከኢትዮጵያ ወዳጆች ፈረንሳይና ጀሮንን ጨምሮ ይጠበቃል ያሉትን አራት ነጥቦች አንስተዋል አንደኛ የኢትዮጵያ አንድነት ለድርድር መቅረብ የለበትም ብለው አቋም እንዲወስዱና ይህንም ለህወሀት እንዲያሳውቁ ሁለተኛ ህወሀት ያለምንም ቅድመ ሁኔታ ትጥቅ መፍታት አለበት ብለው አቋም እንዲወስዱ ሶስተኛ ኦነክሽኔ በሽብርተኝነት እንዲፈርጁ አራተኛ ገዢ ፓርቲ በብሔራዊ ምክክር ሂደቱ ያስቀመጠው ቅድመ ሁኔታ ስለ ህገ መንግስቱ አልደራደርም ያለውን እንዲያነሳ ምክር ሊሰጡት ግድላል ብለዋል አምባሳደሮቹ በኩላቸው የተለያዩ ጥያቄዎችን አቅርበው ከፓርቲው አመራሮች ምላሽ ተሰጥቷቸዋል ሲል ባልደራስ ገልጿል ኢሰመኮ የአስቸኳይ ጊዜ አዋጅ እንዲነሳ የቀረበውን የውሳኔ ሀሳብ የተወካዮች ምክር ቤት ማጽደቁን ተከትሎ በእስር ላይ ያሉ ሰዎች እንዲለቀቁ ጠይቋል ኮሚሽኑ በአስቸኳይ ሁኔታ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር ይዋሉና አሁንም ያልተለቀቁ ሰዎችን በአፋጣኝ እንዲለቀቁ በድጋሚ አሳስቧል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የህዝብ ተወካዮች ምክር ቤት ከየካቲ 8 ቀን 2014 ዓ ም ጀምሮ እስከ ጥቅምቱ 23 ቀን 2014 ዓ ም ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ በተለይም በሰብዊ መብቶች ሁኔታ ላይ ያደረሰውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ መወሰኑን ኮሚሽኑ በበጎ ተመልክቷል ኮሚሽኑ በአስቸኳይ ሁኔታ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥር ስር ይዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ በድጋሜ አሳስበዋል ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር አብራችሁን ስለቆያችሁ ከልብ እናመሰግናለን ሰላም